መጀመሪያ ስለተሰጠኝ እድል ለኢሳት በወጣቱ ስም ያመሰገንኩኝ የኢትዮጵያ ወጣቶች ብሔራዊ ንቅናቄ ስዊድን ቻፕተር በአሁኑ ሰዓት የሚያደርገውን እንቅስቃሴ ባጭሩ ለማቅረብ ሞክራለሁ። እንደሚታወቀው በሀገራችን ውስጥ ከ70% በላይ የሚሆነው ወጣት ሀገራችንን ከኛ ምን እንደምትጠብቅ ግልጽ ነው። ሀገራችን ኢትዮጵያ ካለችበት አደጋ ለማውጣት የሁላችንም ኃላፊነት በመሆኑ ወጣቱን ለማሰባሰብ እየታገደን እንገኛለን። ወያኔ የሚሰራው ማወናመጃ ሰልፍ ወደ ጎነት ተን ለኢትዮጵያ አንድነትና ነጻነት አብረን መታገል እንዳለብን ለማሳሰብ ወዳለሁ። አሁንም ሀገር ወዳድ ኢትዮጵያን እየከፈሉ ያሉት መስዋዕትነት አበረታች ስለሆነ ዘወትር ቅዳሜ ከ14 እስከ 17 አቤት ሁሴን ሱንድበሪ በመገናኘት ለሀገራችን ምን ማድረግ እንዳለብን አብረን ለመወያየት ሬና ቀርባለሁ። በመጨረሻ በተፈቀደልን አዳራሽ የተለያዩ ትምህርታዊ ኮርሶችን ጠይቀን ፍላጎት ያላችሁን የስም ዝርዝር እንድናቀርብ ስለተጠየቀን ፍላጎት ያላችሁ የድሉ ተጠቃሚ እንዲሆኑ ተጋብዘዋል። ከዚህ በመቀጠል በኢትዮጵያ የሚኖሩ ወጣት ኢትዮጵያን ለኢሳት አጥር ያለግጥም ስለላኩ እሱን በመቀጠል አቀርባለሁ። የግጥሙ ርዕስ የነበር ተረስቶ ይላል። ማማ ኢትዮጵያ ማማ የኛ እናት
የታሪክ መፍለቂያ የጀግና ህዝብ ናት የነበር ተረስቶ አዲስ ነገር መጣ የጀግና ህዝብ ልጅ በረሃብ ተቀጣ ምንድነው ችግሩ እንወያይበት በረሃብ አለንጋ የተቀጣንበት ስልጣን በማራዘም ደፋ ቀና የሚል የወያኔ መንግስት ህዝቡን ከፋፈለው ያጋጠመው ወጣ እድል ያጣ ቀረ ረሃብ ጥማቱን ችሎ የተማረረ ስልጣን መከታ አርጎ ህዝቡን እየረገጠ የእርሻ መሬቱን ቀምቶ እየሸጠ ጠላትና ሌባ ረሃብ አስፋፋ ህዝቡ ተሰደደ ሁሉም አጣ ተስፋ ስግብግብ ወያኔ ስግብግብ ሆዳም እንዲህ አይነት መንግስት ህዝቡን አስጨናቂ መቼም አይኖርም ወገን ተነሳ ዛሬ ወያኔን እናጥፋ በህዝብ በወገናችን ረሃብ ቸርን ተፋ ወያኔ ክፉ ነው ህዝቡን አሰቃየ ከፋፋይ አስጨናቂ አረመኔነቱን ለህዝብ ያሳየ ከልጅ እስከ አዋቂ ተማሪ ወጣቱ መንግስት ሰራተኛ ነጋዴ አዛውንቱ ሁሉም ተጨነቁ ወያኔ መንግስት እየተሳቀቁ ወጣቱ ተቆዳ በፍቅር በተስፋ በስራ ጦት ገንዘብ መሬቱን ስልጣን ሁሉ የነሱ ስራ ነበሩት መሰዳደብ ይብቃ መተራረብ ይብቃ መተባበር እንጂ ለድል የሚያበቃ ወገኔ ተነሳ ክንድህን አበርታ የወያኔ መንግስት ያለምንም ችግር ጊዜ ሳይወስድብን ድል እንድንመታ በርግጥም ተስፋ አለው የኢትዮጵያ ወጣት የሁላችን ተስፋ የሁላችን ስትንፋስ ስላለ ኢሳት በኢትዮጵያ ጀግኖች ባለም ተቋቋመ ለኢትዮጵያን ህዝብ በጅጉ የቆመ የኢትዮጵያን ታሪክ ለህዝብ የመገበ ማን እንደ ኢሳት ለህዝብ የዘገበ የተሰራችሁን ቆፍሮ እያወጣ ሙሉ መረጃውን ለህዝብ እያጠጣ እንዲህ ነው ሚዲያ ለሀገር ተቆርቋሪ ለማያውቁት ሁሉ እውነት አስተማሪ በኢትዮጵያ ክልል ኢሳት ተስፋፋ ኢቲቪን በሙሉ የሚሰማ ጠፋ ምንድን ነው ምክንያቱ ይህ የሆነበት ውሸት አያወራም የኢትዮጵያ ኢሳት አሁን ነው እውነቱ ለህዝብ የተሰማው በወያኔ መንግስት ተቀብሮ የቀረው እናንተ ኢሳቶች እኛ ንገራችሁ ታማኝነት ያለው እውነትን ይዛችሁ እናንተም ተክሩ እኛ እንደግፋችሁ ይ እግዚአብሔር ኢትዮጵያን ይባርካት አመሰግናለሁ I'm gonna go get my money.
Go, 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 go.